ላለፉት ስድስት ወራት ዝግጅት ሲካሄድበት የቆየ የመግባቢያ ሰነድ በስራና ክህሎት ሚኒስቴር እንዲሁም በከተማና መሰረተ ልማት ሚኒስቴር መካከል ተፈርሟል። የመግባቢያ ሰነዱ ሁለቱ ተቋማት የተናበበ የተቀናጀ አሰራርና የጠራ የመረጃ ስርዓትን ለመዘርጋት ያስችላቸዋል የተባለ ሲሆን በቅርቡ ከዝግጅት ወደ ትግበራ ምዕራፍ እንደሚሸጋገርም ነው የተገለጸው። በከተማና መሰረተ ልማት ዘርፍ ምርትና አገልግሎትን ቀልጣፋና ውጤታማ ለማድረግ የበቃ የሰው ኃይል መገንባት፣ የቴክኖሎጂና ኢኖቬሽን አጠቃቀምን ማሻሻል፣ የኢንተርፕረነርሺፕና የስራ ፈጠራ ልማት፣ የሙያ ደህንነትና ጤንነት አገልግሎትን ማጠናከርና ማስፋፋት የስምምነቱ ዋና ዋና የትኩረት አቅጣጫዎች እንደሆኑ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገልጿል። በሀገሪቱ ካሉ 1800 በላይ የቴክኒክና ሙያ ተቋማት ተመርቀው የሚወጡ ከ1.5 ሚሊዮን በላይ ዜጎች ከክህሎት ባሻገር የስነ ምግባርና የአገር ወዳድነት ስሜትን አዳብረው ወደ ስራ እንዲሰማሩ ይደረጋልም ነው ያሉት። ክህሎት ልማቱ ከስራ እድል ፈጠራ ጋር እንዲያያዝ ለማድረግ የሚያስችል ስራ ነው ማለት ነው። አንዱ የለየ ነው። ብዙ የተማረም በከፊል የሰለጠነም በተለምዶም እውቀት ያለው እውቀትም ደግሞ ያልያዘ የሰው ኃይል ያለበት ሀገር እንደመሆኑ መጠን የስራ እድሉ ላይ ከክህሎት ጋር በተያያዘ መንገድ መስራት ካልተቻለ የምርት ተወዳዳሪነትን ማረጋገጥ አይቻልም ማለት ነው። ውድድሩ ሀገር ውስጥ ብቻ ሳይሆን ከዓለም ሀገራትም ጋር እንደመሆኑ መጠን የኤክስፖርት ምርቶች ላይ እዚህ ደግሞ ተኪ ምርቶችን ማምረት ላይ ለውጥ ማምጣት አይቻልም የሚል እሳቤ ስለተያዘ ይህንን አስተሳስረን አይተናል። ስለዚህ ሁለተኛው ከክህሎት ልማት ቀጥሎ የስራ እድል ፈጠራውን ነው ያየ ነው ማለት ነው። ክህሎት ያለው ሰው ወደ የትኛውም መንገድ ወደ የትኛውም መስመር መንቀሳቀስ ዋኝቶ መውጣት የሚችልበት እድል ስለሚኖረው አስተሳስረን አይተናል። የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ በበኩላቸው በከተማ ልማት ላይ የተሰማሩ ሰራተኞች የአገልግሎት መንፈስ እንዲላበሱ የክህሎት እውቀትና ቴክኖሎጂ ድጋፍና ስልጠናን ለመስጠት በጋራ ከስምምነት ላይ መደረሱን አንስቷል። በከተሞች የሚታየውን ስራ አጥነት የመሰረተ ልማት ዘርፍ ካለው እምቅ አቅም ጋር አጣጥሞ ለመቅረፍ ይሰራልም ነው ያሉት ሚኒስትሯ። ተቀጣሪ ነው ወይስ ቀጣሪ መሆን ነው የሚያዋጣው የሚለውን ራሱ ሜንታል ሺፍት የአስተሳሰብ ለውጥ ማምጣት ያስፈልጋል። እሱም በአንድ ጎን ማየት ነው። ሌላው ደግሞ ሪል ችግር አለ ከተሞች ላይ። እነኚህ ሪል ችግሮች በእኛ ዘርፍ ከተማና መሰረተ ልማት ዘርፍ የኮንስትራክሽን ኢንዱስትሪው ብቻ ትልቅ ፖቴንሽያል አለው፣ ትልቅ አቅም ያለው የስራ እድል መፍጠር የሚችል ይሄ ደግሞ ህጋዊ በሆነ አሰራር የስራ ሁኔታን ደህንነትን ምቹ ከማድረግ ጋርም ተያይዞ በቀጥታ ከከተማ ከስራና ክህሎት ሚኒስቴር ጋር በጋራ የምንሰራቸው ስራዎች አሉ። ሚስማቾች ደግሞ አሉ። ያለመናበብ ያለመጋጠም ጉዳይ አለ። አንዳንድ ቦታ ላይ ገበያው የሚፈልገው ሰው የለም። አንዳንድ ቦታ ላይ ደግሞ በብዛት ገበያው የማይፈልገው ግን ደግሞ ተማረ ሰለጠነ የሚባል ኃይል አለ። እሱን ስትራቴጂክ በሆነ መንገድ ለምን ያህል ጊዜ ምን አይነት ሰው ባመርት ነው ለገበያው ኮንትሪቢዩት የማደርገው የሚለውም ነገር በጋራ እየተናበብን እየሰራን ነው እንግዲህ የምንገኘው። የስምምነት ሰነዱ ገቢራዊ ሲደረግ የሀብትና የጊዜ ብክነትን በመቅረፍ አገር ወዳድ ብቁ ተወዳዳሪ የሰው ኃይል በማፍራት ለአገር ውስጥና ለውጭ አገር የስራ ስምሪት በሚፈለገው መጠን በማቅረብ ለአገሪቱ ማህበራዊና ኢኮኖሚያዊ እድገት ከፍተኛ አስተዋጽኦ እንደሚኖረው ተገልጿል። እንግዲህ አንዱ የአመራር ቁርጠኝነት የሚያስፈልገው ጉዳይ ነው። ሌላው ሁለተኛው የአሰራር ስርዓት ነው። ለተግባራዊነቱ ለዚህ በሚኒስትሮች ደረጃ የሚመራ በዙር የሁለቱ ሚኒስትር መስሪያ ቤቶች አመራሮች በዙር የምንመራው ሚኒስትሪያል ኮሚቴ አለ፣ ስቴት ሚኒስትሮችንም የሚያካትት። ሁለተኛው ቴክኒካል ኮሚቴ የሚባል አለ፣ የዕለት ተዕለት ስራውን በዛ ደረጃ አበክሮ የሚመራ የሚያስተባብር ኮሚቴ ነው የሚሆነው። ለዚህ ደግሞ ወርሃዊ፣ የሩብ ዓመት፣ የግማሽ ዓመት፣ ዓመታዊ እያልን የድጋፍና ክትትል ስርዓትም ጭምር የታከለበት ስድስተኛ ማዕቀፍ ሆኖ የተቀመጠ የአሰራር ስርዓት ስላለ ከአመራር ቁርጠኝነት ጋር ተዳምሮ እነዚህ የተቀመጡ የአሰራር ስርዓቶች ይህንን ወደ ተግባር በማሸጋገር ረገድ የራሳቸው ሚና ይኖራቸዋል የሚል ሀሳብ ነው ያለን። በፌዴራል መንግስት የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263 ህዝባር 2014 መሰረት የመንግስት ተቋማት በተናጥል ከሚያከናውኗቸው ተግባራት ባሻገር ከአቻ ተቋማት ጋር በጋራ እንዲሰሩ ተደንግጓል።